የተከበረ አፈ ጉባኤ ክብርት ከንቲባ ተከበራችሁ ምክር ቤት አባላት ውድ ከተማችን ነዋሪዎች ይዛሬ ሁለት ዓመት አካባቢ ኃላፊነቱን ስንቀበል እዚያ ከነበረው ጥቁር ነበር አሁን ነጭ ወደ ነጭ ሄደዋል የምን ከተማና ህዝብ በታማኝነት በቅንነት سنናገለግል በፍጹም ኢትዮጵያዊ ጨዋነት በፍጹም ቅናት በፍጹም ታማኝነት ከተማውን ለሁሉም የጋራ እንድትሆን ለሁሉም ቤት እንድትሆን የሁሉም ከተማ እንድትሆን የተገለሉ ወንድሞቻችን እህቶቻችን የከተማው ነዋሪ የከተማው አካል እንዲሆኑ የሰራንበት የታርንበት አመት ስለነበረ ለዚህ ሁሉ የከተማውን ምክር ቤት የከተማውን ነዋሪ በተለይም ደግሞ ስራውን በበላይነት ከኔ ጋር ሰሩ የነበሩ የካቢኔ አባላት ሁሉንም አመሰግናቸዋለሁ። ለከንቲባችን ለአዲ አዳነች መልካሙን ሁሉ እመኛለሁ። እኛም የጀመርናቸውን አዲ አዳነች እንደሚጨርሱ ከዚህም በላይ ትልቅ ስራ እንደሚሰሩ እምነቱ አለኝ። እኛም የሀገር ተልእኮ ወስደን ከተማውንም በጋራ ለማገልገል ተዘጋጅተናል። እግዚአብሔር ሀገራችንን እና ህዝባችንን ይባርክ። አመሰግናለሁ።